ነው እንደምታዩት። የትኛውን ፋርማሲ የትኛውን ቦታ ታገኙታላችሁ። ሱፐር ማርኬት እጅግ በጣም ቆንጆ ሰው ያላወቀለት ሚስጥራዊ ነገር አለው። የቻናል የቤተሰቦች እንዲሁም የሀገሬ ልጆች ሰላም ናቸው? እኔ ጋር አልሐምዱሊላ ሰላም ነኝ። ዛሬ እንደተለመደው አዲስ ቪዲዮ ብቅ ብያለሁ ማለት ነው። ያው ለእናንተ የሚጠቅም ነገር ነው፣ ያው እንደ ሁልጊዜ ይዤ የምመጣው ማለት ነው። ከዛ በፊት ለቤት አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክት ሁለቴ በመጫን ቤተሰብ ይሁኑ። ለነበራችሁ ለምትሰጡኝ ሀሳብ አስተያየት፣ በርቺ ጠንክሪ ለምትሉኝ እጅግ በጣም ከልቤ አመሰግናለሁ። አላህ ያክብርልኝ። ዛሬ ምንድነው ይዤላችሁ የመጣሁት ጸጉሬን ትሪት የማደርግበት ፕሮግራሜ ነው። ለእኔ የተለየ ነገር ካየሁበት ወደ እናንተ እንደ ሁልጊዜ ይዤ እመጣለሁ ማለት ነው። በጣም ቆንጆ የሆነ ትሪትመንት ነው መሰራላችሁ። የትሪትመንት ግን ቅባት ነው። የምን ቅባት ነው? የዝንጅብል ቅባት ሰርቼ ተጠቅሜበት በምን ከምን ጋር ተጠቅሜ ነው የሚለው ነገር ለውጥ ያየሁበት በጣም በጣም ፈጣን ለውጥ ያየሁበት የዝንጅብል ቅባት ነው። እንዴት ከምን ጋር ሰርቼ ነው ውጤታማ የሆንኩት ነው። በዋናነት ይቺ ቅባት ይቺ ቤቢ ጆንሰን የምንላት ይቺ ማለት ነው። በኋላ ያው ወደ ግብአቱ ስንሄድ አሳያችኋለሁ። በቶ የቤቢ ኦይል ነው እንደምታዩት። የትኛውን ፋርማሲ የትኛውን ቦታ ታገኙታላችሁ። ሱፐር ማርኬት እጅግ በጣም ቆንጆ ሰው ያላወቀለት ሚስጥራዊ ነገር አለው። ምን ልበላችሁ፣ እኔ እስካሁን ከተጠቀምኳቸው ትሪትመንቶች በጣም ነምበር ዋን ያልኩት ትሪትመንት ቢኖር ይሄ ትሪትመንት ነው። ማለት ይሄ ቤቢ ኦይል እንዴት እንደ ፀጉሬን ራሱ እንዴት የተቆራርጦ የነበረው ተነቃቅሎ የነበረው ለሚነቃቀል ፀጉር በጣም ውበት እንዲኖረው ቆንጆ ከለር ከለሩን ይዞ ተፈጥሯዊ ከለሩ ይዞ እንዲሄድ ፈጣን የሆነ ያው ዝንጅብል እንደሚታወቀው ፈጣን የፀጉር እድገት ከፈለግን ዝንጅብል የትኛውም ትሪትመንት ላይ አድርገን ብንጠቀመው በጣም ቆንጆ ነው። የተስማማችሁ ልጆች በዚህ አጋጣሚ ቀጥ አድርጋችሁ ያዙት። ዝንጅብል በቃ በጣም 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 ትልቅ ለውጥ ያለው ነው። በውስጡ ማግኔዥየም፣ ፖታሽም የተለያዩ ንጥረ ነገር የያዘ ነው። እና ግን ፀጉራችሁ ላይ ለውጥ ካላገኛችሁ እኔኑ ክሰሱኝ እና ቀጥ አድርጋችሁ ትዕግስት ያስፈልጋል። እሺ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ግብአቱ ይሄንን ይመስላል ማለት ነው። ይሄንን ትሪትመንት ያዘጋጀሁት በዚህ በምታዩት ነው ማለት ነው። የመጀመሪያው ቤቢ ኦይል ነው። ይሄ ጆንሰን በጣም የሚገርማችሁ አንድ ነገር ላችሁ ወደድኩኝ። ይሄ የህፃናት ቅባት ነው። የትኛውን ፋርማሲ ታገኙታላችሁ። የሚገርማችሁ የሆን ነገር ገጠመኝ ማለት ነው። ምንድን ነው የገጠመኝ? የልጄ ፀጉር በጣም ሳሳብኝ፣ ለምን ፀጉሩን አልቀባውም ነበር። ሁልጊዜ ሰውነቱን ነበር የምቀባው እና ፀጉሩን በተከታታይ መቀባት ጀመርኩኝ ማለት ነው። በጣም ስስት ያለ ፀጉር ነበር የነበረው። ወዲያው በቃ ያንን መቀባት ከጀመርኩ በኋላ በጣም ተከታተልኩት እና በጣም በቀለ። በጣም በቃ ወዲያው ማለት ነው ሙልት አለ ማለት ነው። የሚያምር ፀጉር፣ በጣም የሚያብረቀርቅ ፀጉር ሙልት ብሎ በቀለ ማለት ነው። እና በኋላ ለምን ራሴ ፀጉር ላይ አልሞክርም ብዬ አልገርምም እና ይሄንን ራሴ ፀጉር ላይ መሞከር አለብኝ ብዬ ከተለያዩ ትሪትመንት ጋር መሞከር ጀመርኩ ማለት ነው። እጅግ እጅግ የሚገርም ለውጥ ያየሁበት እውነት ነው የምላችሁ እህቶቼ፣ ይሄንን ገዝታችሁ ሞክሩት ከተለያዩ ትሪትመንቶች ጋር። በጣም ላይት ነው እንትን ቅባቱ ራሱ በጣም ቀጭን ነው። ለፀጉር አይከብድም፣ ለመውሰድ አይከብድም፣ ብዙ መታጠብ አያስፈልገውም። ግን ከምን ጋር የሚለው ነገር በባለፈው ተጠቅሜዋለሁ። ከዝንጅብልም ከነጭ ሽንኩርትም ጋር አብሬ አድርጌ ተጠቅሜዋለሁ። እስቲ ዛሬ ይሄ በጣም የሚገርም ለውጥ ስላየሁበት ያው ከሂጃብ ፀጉራችን የሚሸሽ እንደገና ደግሞ የመሰባበር
ነገር ካለ ከነዚህ ነገሮች አድርጋችሁ ይሄንን ቤቢ ኦይል ከተለያየ ነገር ቀላቅላችሁ ብትጠቀሙት እጅግ በጣም ለውጥ ታዩበታላችሁ። ለፊት ራሱ ባለፈው ሰርቻለሁ። ለጸጉር ደግሞ የሚገርም ለውጥ ልጄ ላይ ሳይ እኔ ላይ ሞከርኩት፣ እኔ ላይም በጣም በጣም ውጤታማ ሆኜበታለሁ ብዬ ማለት ነው። ሽንኩርት አለኝ፣ ዝንጅብል አለኝ። ሽንኩርት እንደሚታወቀው በሰልፌት በውስጡ ሰልፌት የያዘ ነው። ብዙ ጊዜ ለእኛ ጸጉር ያደርቃል ተብሎ ስለሚመከር ሻምፖ ሰልፌት ፍሪ ተጠቀሙ ነው የሚባለው። ግን ሽንኩርት በጣም የሚያሳድግ ሆኖ ግን ጸጉርን ስለሚያደርቅ ቶሎ ቶሎ ባትጠቀሙ፣ ቶሎ ቶሎ ስላችሁ በሳምንት ሳምንት ባንጠቀመው ጥሩ ነው ብዬ ላለው። ምክንያቱም ብዙ ሰልፌት ውስጡ ላይ ስላለ ጸጉርን የማድረቅ ባህሪ ያለው፣ ግን በጣም በፍጥነት የሚያሳድግ በጣም በጣም ትልቅ ለውጥ ያለው ነው ማለት ነው። ሽንኩርት ብዙ ሰዎች ተጠቅመው ኢቭን እኔ የማውቃቸው ራሱ በአይኔ በብረቱ ያየሁት ነው፣ በራሴም ጸጉር ያየሁት ነው። የሽንኩርት ጁስ ብቻ በመጠቀም ያሳደጉ ጸጉራቸው ያሳደጉ ሰዎች እጅግ በጣም ብዙዎች ናቸው። ምርጥ የሆነ የቤት ውስጥ የምናገኘው ፕሮዳክት ነው ማለት ነው። ሽንኩርት አንደኛው። ሁለተኛው ዝንጅብል ነው። ጅንጀር በጣም ቆንጆ ዝንጅብል ያለማቋረጥ ጸጉርን የሚያሳድግ በጣም በፍጥነት የጸጉራችን እድገት እንዲቋረጥ ካልፈለግን ከምንጠቀማቸው ቅባቶች ዝንጅብል መጨመራችን ባንረሳ በጣም ቆንጆ ነው። ከስሩ ጠንክሮ እንዳይነቃቀል እንዳይሰባበር፣ እንደዚህ የሆነ ውበት የሌለው ጸጉር እንዳይሆን ውበት እንዲኖረው ጥሩ መልኩን የተፈጥሯዊ ከለሩን ጠብቆ እንዲወጣ የሚያደርግ ዝንጅብል ጁስ በጁስ መልክ መጠቀም ትችላላችሁ። በዘይትም እንደዚህ ኦይል ሰርታችሁ መጠቀም ትችላላችሁ። ሌላው ቁርንፍድ ነው። ቁርንፍድም ከስር እንዲጠነክር እንደዚህ ውስጥ ላይ ቅላችን ላይ ቢውልዳፕ አድርጎ የሆነ እንደ ፈንገስ ነገር የሚኖር ከሆነ ይሄንን ያስወግዳል። ቁርንፍድ በጣም በጣም ቆንጆ የሆነ ለውጥ ያለው በዛ ላይ ጠረን የሚባል ነገር የሽንኩርቱንም ጠረን ገደል ነው የሚያስገባው። ጠረን እንዳይኖር ነው የሚያደርገው ማለት ነው። ቁርንፍድ ጥንክር ብሎ እንዲያድግና በጣም ቆንጆ እንዳይነቃቀል የሚያደርግልን እንዳይሰባበር የሚያደርግልን ነው ማለት ነው። እኔ በራሴ ይሄንን ለምን በዚህ ቤቢ ኦይል ሰርች አልሞክረውም ብዬ ነበረ። ባለፈው ሞክረው በጣም የሚገርም ለውጥ ነው ያየሁበት። ታገኙታላችሁ። የትኛውን ቦታ የትኛውን ፋርማሲ ሱፐርማርኬት ስለምታገኙት ገዝታችሁ ተጠቀሙና ከዛ በኋላ ታመሰግኑኛላችሁ። በብዙ ቅባት መስራት ትችላላችሁ። በኮኮናት ባላችሁ ኦይል መጠቀም ትችላላችሁ። ብቻ ይሄ ወጪ ሳታወጡ ቤት ውስጥ ባለ ነገር እነዚህ ነገር ትጠቀማላችሁ። ሽንኩርቱ ልጣጩ ራሱ የራሱ የሆነ ጥቅም ስላለው አልጠውም። እንደዚሁ ከትፌ ፈጭቼው መለሳለሁ ከዝንጅብሉ ጋር። ዝንጅብሉ ልጠን እናዘጋጃለን ማለት ነው። ሁለቱን ፈጭቼ እመጣለሁ። ጠብቁኝ፣ የትም እንዳትሄዱ። እሺ ውዶችዬ፣ ሁሉንም እዚህ ላይ አረገዋለሁ። ይሄ ሳህን ነው እንደምታዩት፣ ውሃ አርግ ያለው ከስር ደብል ሂት ሆኖ ነው ላዘጋጀው የፈለግኩት። ምክንያቱም ድስቱ ላይ አርጌ እሳት ላይ መጥበስ እችላለሁ፣ ማዘጋጀት ትችላላችሁ። ግን ይሄ ቤቢ ኦይል ስለሆነ ብዙ ስለማይችል ልጠብሰው አልፈለግኩም። ውስጡ ላይ ያለ ኢንግሪዲየንት እንዲያጣ ስላልፈለግኩ ነው። ገባችሁ አይደለ? ሌሎች አሁን ኮኮናት ኦሊቭ ኦይል ብትሰሩት ምንም ችግር የለም። እኔ የምሰራው በዚህ መልኩ ነው ማዘጋጀው፣ ሌላ ጊዜ ማለት ነው። እና አሁን የፈጨሁትን የሽንኩርትና የዝንጅብል ጁስ ሆኖ አላያችሁ? በደንብ ነው የፈጨሁት። እናንተ ግን በመፈቅፈቅ ትችላላችሁ ወይም መክተፍ ትችላላችሁ። በዚህ መልኩ ደቀቅ አድርጌ ፈጭቼዋለሁ ማለት ነው። ይበቃኛል። ትንሽ ነው ማዘጋጀው፣ ለአንድ ጊዜ ነው ማለት ነው። እናንተን ለማሳየት ነው። እናንተ አዘጋጅታችሁ ማቆየት ትችላላችሁ። ሌላው ይህንም ፈጨት ፈጨት አድርጌ ቁርንፍዱን አዘጋጅቻለሁ። እንደዚህ ቀላቀልኩት። ዘይት ማድረግና እሳቱን በጣም ቀንሼ እንዲፈላ ነው ማድረገው። ውሃው ሲፈላ ይሄንን በደንብ እንዲብላላ ያደርገዋል። አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ይበቃኛል። ገባችሁ አይደለ? ይሄንን አሁን በደንብ ሲፈላ ይተፈዋል ራሱ ማለት ነው። ፈጭቼዋለሁ።
ሽንኩርቱ እስከነ ልጣጩ ነው የፈጨውት ማለት ነው። ዝንጅብሉ ብቻ ነው ልጬ የፈጨውት ከሽንኩርቱ ጋር እና ቀረንፍዱ በቂ ነው። ይሄንን የትኛውን ፋርማሲ ታገኙታላችሁ፣ ገዝታችሁ መጠቀም ትችላላችሁ። በጣም ፈጣን እድገት ነው ያለው። ለጸጉር እንዳይሰባበር፣ ጸጉራችሁን ይዘቱ እንዳታጡ፣ ቆንጆ ሆኖ እንዲያብረቀርቅ ሆኖ እንዲያድግላችሁ፣ ቶሎ ቶሎ እድገትን እንዲያፋጥን፣ በውስጡ በጣም ብዙ ነገር አለ። ማግኒዥየም አለው። አሁን ይሄ የዝንጅብሉ በጣም በሚገርም ሁኔታ ነው ጸጉርን እድገት የሚያፋጥ ነው እና እስኪፈላ ድረስ እዚህ እየቀላቀል ነው። ራሱ ይተፋል፣ ዘይቱ ይተፋዋል ሲፈላ ማለት ነው። የስሩ ውሃ ሲተፋ በደንብ ነው የሚወጣው ማለት ነው ወደ ላይ። በዚህ መልኩ ነው የምሰራው። መጥበስ ስላልፈለግኩ ነው ዘይቱ ማለት ነው። ምክንያቱም የቤቢ ኦይል ስለሆነ ነው። ገባችሁ አይደለ? እና በጣም ቀላል በሆነ መንገድ ቤታ ቆንጆ ሆነ የዝንጅብልና የቅርንፍድ ጁስ ዘይት ነው ማለት ነው ማዘጋጀት ትችላላችሁ። ውሃው ሲፈላ በዚህ መልኩ በደንብ እንዲብላላ ያደርገዋል ማለት ነው። ያቸው ወዶች የዘይቱ እንደዚህ በዚህ መልኩ ይተፋዋል። እዩት፣ ዘይቱ 3 ማንኪያ ዘይት ብቻ ነው የጨመርኩት። እንደዚህ ተፋው ማለት ነው። እዩት፣ ዝንጅብሉ ራሱ ያው በጣም ተዋህዶ 15 ደቂቃ ይሆናል እዚህ ላይ ያደረኩት። እሳት ላይ ከምጠብሰው ብዬ ነው። በዚህ መልኩ ውስጡ ላይ ያለ በሙሉ ተፍቶታል ማለት ነው፣ ቆንጆ በሆነ መንገድ። አሁን ይበቃዋል፣ አጠፋለሁ አጠለዋለሁ ማለት እሺ ከሰራ በኋላ ቪዲዮ ይሄን ይመስላል ማለት ነው። ይሄንን ቅባት ነው ያዘጋጀሁት። እዩት፣ ቅባቱ ከስር የቅርንፍዱ የራሱ የሆነ ምን ልበላችሁ፣ ድፍድፍ ልበላችሁ። ይሄንን መጠቀም ነው ያለው። በጣም ደስ የሚል የሽንኩርቱ ድራሹ ነው የጠፋው፣ ሽንኩርቱ ማለት ነው። ምንም አይነት ሽታ የለውም። ሽታው ልክ ቅርንፍድ እና ዝንጅብል ነው የሚለው። እዩት፣ እንደዚህ ቀብታችሁ ፀጉራችሁን ማሳጅ አድርጉ። ስትቀቡ ሁልጊዜ ማሳጅ እንዳትረሱ። ዝም ብሎ ልቅልት ትውት ሳይሆን ማሳጅ አድርጋችሁ ከቨር አድርጉለት። ይሄ ሻወር ካፕ ወይም ፕላስቲክ
አድርጉለትና ከዛ ሻሻችሁን ግጥም አድርጋችሁ ባትታጠቡት ራሱ ምንም ችግር የለውም። ይሄንን ዘይት ባትታጠቡት ራሱ ምንም አይነት ችግር የለውም እና ስርስሩ በጣም ስንትን ነው፣ ቀጭን የሆነ ቅባት ነው። እንደነገርኳችሁ ቪዲዮ ላይ እንዳካተትኩት በጣም ቀጭን ስለሆነ ፀጉራችን ለመውሰድ አይቸገርም። ቢውልድ አፕ ራሱ አያደርግም፣ እንደ ፎርፎር አይይዝም። ምክንያቱም ከባድ የሚባሉ ቅባቶች ስላልሆነ ማለት ነው። በጣም ደስ የሚል ለቆንጆ የሆነ ቅባት ነው ማለት ነው። እና ፀጉራችሁ እድገቱን ለማፋጠን በቃ ይሄ ተብሎ ያለቀለት ነው። ሽንኩርትና ዝንጅብል ነምበር ዋን ናቸው። እና ፎርፎር ራሱ እንዳይዝ ቅርንፉድ አለ፣ ይሄ ፈንገስ ነገር እንዳይኖረው ማለት ነው። በሶስቱ ነገሮች ላይ ምርጥ ቅባት፣ ምርጥ ለውጥ ያየሁበት ነው። ተጠቀሙት፣ ለእናንተ በጣም ይጠቅማችኋል ብዬ ስላሰብኩ ነው። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ላይክ ሼር በማድረግ እንዲሁም ሰብስክራይብ በማድረግ አበረታቱኝ ውዶችዬ። እንደዚሁ ቀን ስለሆነ የምታጠብበት ቀን ስለሆነ ነው ይዤላችሁ የመጣሁት ማለት ነው ውዶችዬ። ይጠቅማችኋል እና አመሰግናለሁ ስለተከታተላችሁኝ። ያው እንደተለመደው ላይክ ሼር ሰብስክራይብ ኮመንት በማድረግ ከጎንሽ ላይ እንድትሉኝ ይገባል። በሌላ